ሰላም ሰላም ተመልካቾቼ፣ እንዴት አላችሁ? እኔ በጣም ደህና ነኝ፣ እናንተም ደህና እንደምትሆኑ ነው። እንግዲህ ዛሬ ደግሞ እንኳን ወደ ቻናሌ በሰላም መጣችሁ ላለው ይኸው ይህን የመሰለ ቆንጆ ኪሎም ለመቀነስ እንዲሁም ደግሞ ለጤና ብዙ ነገሮች አንድ ላይ ሚክስ ሆነው ለጤናችን ተስማሚ የሆኑ ነገሮች ያለው ቆንጆ ሳላድ ሰርቼላችኋለሁ። ያው እንግዲህ እኔ በጣም ነው የምወደው፣ እናንተም ሰርታችሁ ሞክሩት። እንግዲህ ወደ ስራው አብረን እንሄዳለን ማለት ነው። እንግዲህ እንደምታዩት እዚህ ጋር ሰላም ብያለሁ። ስፒናች አለኝ 2 ካፕስ ወይም ደግሞ በሁለት በእጃችን እፍኝ፣ ከዛም በላይ ማድረግ እንችላለን። የተቀቀለ ሽምብር አለኝ፣ አፕል አለኝ፣ ግማሽ ኩከምበር አለኝ፣ 4 ስትሮበሪ አለኝ፣ 2 ካሮት፣ 2 የተቀቀለ ቢትስ አለኝ፣ ቀይ ስር፣ 2 ደግሞ ስዊት ቃሪያዎች አሉኝ ማለት ነው፣ ወይም ቤል ፔፐር። አሁን ወደ ስራው እንገባለን ማለት ነው። በመጀመሪያ እንግዲህ ካሮታችንን እንፈቀፍቃለን። በፈለጋችሁት ሳይዝ ማድረግ ትችላላችሁ፣ ምንም እሱ የሚጠይቀው ነገር የለም። ዋናው ያሉን ነገሮች አንድ ላይ መቀላቀል እንደምንፈልገው ማለት ነው። ሁላችንም የተለያየ ፍላጎት ኢንተረስት ስላለን ማለት ነው። እንግዲህ ካሮት ብዙ ነገሮች አሉ፣ ላይን ይጠቅማል። ከዛም የበለጠ የተለያየ ኒውትሪሽን አለው በውስጡ ማለት ነው። አፕል አለን ደግሞ፣ አፕላችንን ደግሞ ቆራርጠን እንጨምራለን። በጣም ነው ከሰላጣ ጋር የሚጣፍጠው። በዛ ላይ ብዙ ኒውትሪሽን አለው። እንደውም በቀን አፕል ከበላን ከዶክተሮች ጋር አንሄድም አይነት ነገር ተረት አለ። የዚህ ሀገር ተረት ነው። ለጤና ብዙ እንትን ይሰጠዋል። ስለዚህ ያው አፕል እንጠቀማለን ማለት ነው። ኩከምበር ግማሽ ያስፈልገናል። ያው ኩከምበርም ብዙ ኒውትሪሽን አለው። ሁሉም የምታያቸው እንዳለ ኒትሬሽን አላቸው። ስፒነችም ደግሞ ብዙ አይረን አለው። ሴቶች ስፔሻሊ እመክራችኋለሁ ስፒነች እና ቢትስ ቀይ ስር። እንግዲህ በወር ውስጥ አንዴ ጊዜ በሚሆንብን ነገር ማለት ነው፣ ለሱ ብዙ ደማችንን ሉዝ ስናደርግ ብዙ አይረን ሉዝ እናደርጋለን እና በዛ ጊዜ ስፒነች እና ይህንን ጁስ አድርገን ወይም እንደ ሰላጣ ብንጠቀመው ብዙ ሉዝ የምናደርገውን አይረን ይተካልናል ማለት ነው። አማውንቱን ያው አሁን ይሄ ነው ብዬ ባልናገርም ግን ብዙ ነው እንትን የምናደርገው። አሁን እዚህ ጋር ደግሞ የሰላጣ ድሬሲንጋችንን እንሰራለን። ሌመን፣ ብላክ ፔፐር እና ጨው በማድረግ ደግሞ ወይም ደግሞ ሌመን ጁስን መጠቀም እንችላለን። እነሱን እንቀላቀልና ድሬሲንጋችንን እንሰራለን። ያው ቆንጆ ነው። የምትፈልጉትን መጠን ያክል ነው ሁሉንም የምታደርጉት እና እዚህ ጋር ደግሞ አቮካዶ ኦይል ወይም ደግሞ ኦሊቭ ኦይል መጠቀም ይቻላል። ሌላም ዘይት የፈለጋችሁትን ያላችሁ እናንተ የምትወዱትን አድርጉ። ስትሮበሪውን ደግሞ ዴኮሬት ለማድረግ ነው ከላይ የምጠቀመው። ሴም ታይም ደግሞ አብረን መገበዋለን ማለት ነው። ስትሮበሪም ቫይታሚን ሲ ብዙ ነገር አለው። ብዙ ኒውትሪሽን ነው ከዚህ ሰላጣ የምናገኘው። አሁን ሁሉንም አንድ ላይ ሚክስ እናደርጋለን። ይሄ ሽምብራው ነጩ ወይም ቺክ ፒስ ነው የሚሉት፣ እሱን ፕሮቲን ስለምናገኝበት ቀቅለን በደንብ እሱን እንቀላቅልበታለን ማለት ነው። ክራንበሪ ደግሞ እናደርጋለን። ክራንበሪ ያው እንግዲህ ለሴቶች ስንወልድም ሳንወልድም ክራንበሪ፣ ክራንበሪ ጁስ ለኢንፌክሽን ለብዙ ነገር ለሴቶች በጣም ጠቃሚ ነው፣ ለወንዶችም እንዲሁ። ግን በይበልጥ ሴቶች ኤቭሪዴይ እንኳን ብናገኘው ጥሩ ነው ተብሎ ይመከራል። ከእንደገና ደግሞ ሚክስድ ነት አለን እዚህ፣ ሁሉም ነቶች ሚክስ የሆኑ አንድ ላይ ማለት ነው። እነሱንም ፕሮቲን እንዲሁም የተለያየ ነገሮች እናገኛለን። ፋቲ አሲድ ያው ፊሽን የሚተካልንን ማለት ነው፣ እሱ እናገኛለን። ሌመን፣ ፔፐር፣ ሳልትም ደግሞ ጣዕም ይሰጡልናል። ከዛም ያለፈ ደግሞ ለጤናችን የሚጠቅሙ ያው ሌመን እንትን አለው አለ፣ ቫይታሚን ሲ አለው፣ የተለያየ ነገር አለው። ለኢሚዩን ሲስተምም ቆንጆ ነው ይባላል፣ ለአለርጂም። ብላክ ፔፐርም እንዲሁ ራሱን የቻለ ጥቅም አለው። ጨውም ደግሞ አላበዛሁም፣
እናንተ እንደፈለጋችሁ ማድረግ ይቻላል። ጨውም ደግሞ ያው ጣዕም እንዲሰጥልን ነው። ምግብ ያለ ጨው ደግሞ አይጣፍጥም አይደለ? ስለዚህ የጨው ጥቅሙ እንግዲህ ምግብ ማጣፈጥ ነው፣ ሌላውን ባላቅም ማለት ነው። እንግዲህ ይህን ይመስላል። አያምርም? በጣም የሚያምረው ሬንቦ ነው የሚመስለው ከለሩ፣ ሶ ቢዩቲፉል። እና እርግጠኛ ነኝ በጣም ነው የምትወዱት። እንዳያችሁኝ ነቱን አላደረኩት፣ ሚክስድ ነቱን አሁን ከላይ ነው አድርጌ ትንሽ ነው ሚክስ የማደርገው፣ ምክንያቱም ነቱ የራሱ የሆነ ጣዕም ስላለው ብዙም ከፔፐሩ እና ከእንትኑ ጋር ከዘይቱ ከጨው ጋር ብዙም ሚክስ መሆን ያለበት አይመስለኝም። ማለት እኔ እንደዚህ ነው የምወደው፣ እናንተም እንደ ፈቃዳችሁ ማድረግ ይቻላል። እንግዲህ እጅን ትንሽ ከላይ አንድ ሙሉ እጅን ያደረኩትኝ እንደምታዩት በጣም ነው የሚያምረው። ከዛ ስትሮበሪዋን ደግሞ እንደ ፍላወር ነገር አድርጌ ሞክሬያለሁ፣ እየሞከርኩ ነው ቆንጆ አድርጌ ዲኮር ለማድረግ። እንግዲህ ትወዱታላችሁ ብዬ ገምታለሁ። ደግሞ ከወደዳችሁት እንዳትረሱ ላይክ፣ ሼር፣ ሰብስክራይብ በማድረግ ተባበሩኝ። ያው እንግዲህ ከጀመርኩ ገና አዲስ ነኝ አይደለ? ስለዚህ እናንተ ድጋፍ እፈልጋለሁ። እንግዲህ በድፍረት ነው እየተናገርኩ ያለሁት እና አይ ኒድ ዮር ሰፖርት፣ ሰፖርታችሁን እፈልጋለሁ። እጅግ በጣም ነው የማመሰግነው። እዩት እንዴት እንደሚያምር። ያለ እናንተ ሰፖርት እንግዲህ እዚህ አልደረስኩም፣ አልበረታሁም። እና እንግዲህ በትህትና አዲስም ከሆናችሁ ሰብስክራይብ ቤሏንም መጫን አትርሱ። እንደዚህ ሼር የማደርገው ነገር ይደርሳችኋል። ቤሏን ስትጫኑ አዲሱ ነገር ሲመጣላችሁ የምትወዱትን ነገር ታገኛላችሁ ብዬ ገምታለሁ። እና አሁን ደግሞ እናወጣውና ሁሉንም እስኪ የተቀላቀለውን ነገር ቀምሰዋለሁ ማለት ነው። እናንተም ደግሞ አጠገቤ ባትኖሩ ያው እንግዲህ እያያችሁ መጥገብ ነው። እንግዲህ ይህንን ይመስላል። እንዴት እንደሚያምር እዩት። እኔ በጣም ነው የምወደው እና እናንተም እንዲያርጋችሁ አሁን ለጾመኞቹም በጣም አሪፍ ነው። ምክንያቱም ፕሮቲን ከተለያየ ነገር ማግኘት ስላለብን ከቢንሱ ማግኘት እንችላለን። ከሚክስድ ነቶቹ ራሱ ራሳቸውን የቻሉ ጥሩ ጥሩ ነገሮች አሏቸው። ከዛ ባለፈ ደግሞ ጥሩ ፕሮቲን አላቸው ማለት ነው። እንግዲህ እንደምታዩት ነው። አምሹር ትወዱታላችሁ። ሁሉንም እንግዲህ በአንድ ላይ እንደ ሰላጣ መስራት እንችላለን ማለት ነው። ይሄ ቢትሱ ቀይ ስር በጣም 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 ቆንጆ ነው። በጣም ለሴቶች ስፔሻሊ እንደነገርኳችሁ ወር ላይ በሚሆንብን ነገር በጣም ጠቃሚ ነው እሱና ስፒናች እና እንትን መክሬያችኋለሁ። እንደ ምክር ነው የምነግራችሁ። እኔ ወስዷለሁ ሁሉ ጊዜ ያው ቀቅዬ በለዋለሁ ማለት ነው። ቀቅዬ ከሰላጣ ሌላ ነገርም ቤት ባይኖረኝ እሱን ግን ገዝቼ ሁሉ ጊዜ መገባለሁ ማለት ነው። ይህን ይመስላል እንግዲህ። በጣም ነው የሚጣፍጠው። በጣም አሪፍ እንግዲህ ያው ይሄን የተመገብን ያው ፐርፐዙ ደግሞ ሌላ ፐርፐዙ ደግሞ ይሄንን መመገብ ዌት ሉዝ ለምታደርጉ በጣም ይጠቅማል። ምክንያቱም ምንም አይነት ፋት ነገር የለውም። ሁሉን ነገር ታገኛላችሁ። የምትጎዱበት ምንም ነገር የለም። የዋልነት ነው በጣም ነው የምወደው። ከሱም በጣም ብዙ ኒውትሪሽን ነው የምታገኙት እና ያው ማንበብም ትችላላችሁ ምን አይነት ኒውትሪሽን እንደምታገኙ። ግን ሁሉን ነገር ከፊሽ የምትፈልጉትን ፕሮቲኖችን፣ የተለያዩ ነገሮችን እናገኛለን ማለት ነው። በጣም ቆንጆ ነገር ነው። ክራምበሪ ዘ ቤስት። እሱ ራሱ ለብዙ ነገር ይጠቅማል እና እነዚህን ነገሮች ቀላቅለን እንመገባለን። ስፔሻሊ ደግሞ ለዲነር ብትመገቡት በቃ ዲነር ኤርሊ 6 ወይም 7 ኦክላክ ይህንን ብልት አድርጋችሁ ውሃችሁን ጥጥት ወይም ደግሞ ግሪንቲያችሁን ጥጥት ለዌት ሉዝ ማለት ነው። ግሪንቲ በጣም አሪፍ ነው ማታ ላይ አፍተር ዲነር ቢፎር ቤድ አክቹሊ ከምግብ ጋር እንትን አይመከርም። ምንድን ነው ሻይ አይመከርም። አይረን ሉዝ ያደርጋል እንደዛ አይነት ነገር ሰምቻለሁ። በደንብ ዲፕሊ ገብቼ ባላነብም ማለት ነው። ስለዚህ ግሪን ቲ
ዌት ሉዝ ለማድረግ ወደ መጨረሻም ይረዳል። ሶ ይችን እራታችሁን በደንብ ነው የሚያጠግበው። ምክንያቱም ቺክ ፒሱ አለ ማለት ሽምብራ፣ ነጩ ሽምብራ አለ፣ እሱ ሆድ ይዛል። በጣም በጣም አመሰግናለሁ። ይህን ይመስላል እንግዲህ እንግዲህ እንትን አትርሱ፣ ላይክ ሼር ሰብስክራይብ ማድረግ አትርሱ፣ ሰፖርት ማድረግ አትርሱ። በእናንተ ነው እየበረታ ያለሁት እና እንግዲህ ድጋፋችሁ አይለኝ እላለሁኝ። ይህንን ይመስላል እንግዲህ። እጅግ በጣም አመሰግናለሁኝ። መልካም ጊዜ ይሁንላችሁ፣ መልካም ቀን። ያው እግዚአብሔር እንግዲህ በያለንበት ይጠብቀን፣ ሀገራችንን ሰላም ያድርግልን። ሌላ ቪዲዮ ደግሞ በሚቀጥለው ይዤላችሁ ስመጣ እንዲሁ ኢንተረስቲንግ እንዲሆን አድርጌ ነው እንግዲህ በደንብ ጥረት አድርጌ ይሄ ነገር ይጠቅማችኋል ብዬ ምለውን ይዤላችሁ እመጣለሁ። እግዚአብሔር ይስጥልኝ። ደህና ሁኑልኝ። እህታችሁ ቤቲ ነኝ። ባይ